ሰላም ውድ የሆርን ኦፍ አፍሪካ ቲቪ ተከታታዮች እንደምን ሰነበታችሁ? እንደተለመደው በዛሬው ፕሮግራማችን ፕሮፌሰር መሐመድ ሐሰን የዚህ ድርጅታችን የሆርን ኦፍ አፍሪካ ቲቪ ፕሬዝዳንት እንደገና ጋብዘናል። በዛሬው አርዕስታችን በሁለት ጉዳዮች የፕሮፌሰርን የምጠይቃቸው አንደኛ በያኔና በኤርትራ መንግስት ሻቢያ ይባል የነበረው በድሮ ወይም አሁንም ሻቢያ ነው የነበረው ግንኙነት በሚመለከት እናወራለን። ሁለተኛው ደግሞ በአሁኑ በኢትዮጵያ ጉዳይ የአሁኑ ያለው የኢትዮጵያ ጉዳይ እንዴት እንደሆነ ማብራሪያ እንዲሰጡን ተጋብዘናቸዋል። በጥሞና እንድትከታተሉን እንጋብዛለን። ፕሮፌሰር መሐመድ ወደ መጀመሪያው ጥያቄ ከመሄድ በፊት አንዳንድ ነገሮች እኛም እናውቃቸው ማለት ነው። ከኤርትራ ነጻ ከወጣች በኋላ ወያኔ 4 ኪሎ ከገቡ በኋላ ያሉት ልዩነቶች ልንገርና እርሶ አንተ ደግሞ ያው ከወያኔ ትግል የጀመሩበት ጊዜ እስከ 4 ኪሎ የነበሩትን ግንኙነት እንዴት ምን ይመስል እንደነበር እንድትነግረን ነው። ወያኔ 4 ኪሎ ሲገባ ፕሮፌሰር መሐመድ ብዙ ሰው ያየው ወይም የታዘበው አንደኛ በኤርትራ የተደረገው ነው። በኤርትራ ምንድነው የተደረገው? ሻቢያ ኤርትራ እንደገቡ ለተሰውት ጓዶቻቸው ቤተሰቦች ሰርቲፊኬት ሰጥተዋል። ይሄ ማለት ነው ይሄ ሰው ወይም እቺ ልጅ ወይ ይሄ ልጅ መቼ እንደተሰለፈ የሄደባቸው ሁኔታዎች በሙሉ የተሳተፈባቸው ውጊያዎች ቆይ ከቆሰለም የት እንደቆሰለ ከዚያ በኋላም ከተሰዋም የት እንደተሰዋ የት እንደተቀበረ በምን ምክንያት እንደተሰዋ ይሁሉ የሚያመላክት ሰርቲፊኬት ሰጥተዋል። በወያኔ በኩል ያው ምንድነው የተባለው የገባው ገብቷል ተመልሷል ያልተመለሱ እንደተሰው ቁጥራቸው ተብሎ በዛ ነው የታለፈው። ሁለተኛ ወያኔ ያደረገው ነገር ቢኖር ያው ይክልል ነው ጉዳይ ነው። በጠቅላይ ግዛት ወይ ደግሞ በክፍለ ሀገር ይታወቅ የነበረው የኢትዮጵያ አከፋፈል ክልል ብለው ሰይመው ይሄ ክልል በዘር የተደረገ ነበር። በአንጻሩ ሻቢያ ኤርትራን ሲይዙ ምንድነው ያደረጉት? እንደዚሁ ሴንቲመንታል የሆነ የአውራጃነት የሚመስል ለምሳሌ ብዙ ሰዎች በዚያ አውራጃ ሲም እየሰጡ ወይም ደግሞ እየተናገሩ እኛ እዚህ አውራጃ ልጆች ነን የሚል ስሜት የነበረው ድሮ ገና እንደገቡ ነው በመጀመሪያዎቹ ዓመታት የቀየሯቸው። ከስምንት አውራጃዎች ወደ ስድስት አምጥተው ስድስቱም ምንም በከዚያ ያለፈው ነገር እንደማይመሳሰል ነው። ይህም ማለት እያንዳንዱ ክፍለ ሀገር የሁሉም የኤርትራ ህዝብ መሆኑን የሚያሳውቅ ነበር። ኤርትራና ኢትዮጵያ ብዙ የሚያለያያቸው ደግሞ አንደኛው ያው ጥገኝነት ነው። ይሄ ጥገኝነት ወደ ምዕራባውያን ሀያላ ነገራት የተደረገው ነው። ኤርትራ ደግሞ እኛ ጥገኝነት ለኛ አይሰራም ለኛ የሚሰራው በራሳችን ላይ ተመርክሰን የራሳችን ፖሊሲ እንዲኖረን አንተም ባደረከው ከፕሬዝደንቱ ጋር እንደተናገሩት ወርልድ ባንክ ለእናንተ ፕሮግራም እናደርጋለን ሲሉ እናንተ ማን ሆናችሁ ነው ከኛ በላይ የኛን ጉዳይ ታውቃላችሁ ወይ ተብለው በሻቢያ በኩል እንዳተቀበላቸው ያው አንተም ያየኸው ነው። ፕሮፌሰር መሐመድ ከፕሬዝደንቱ ኤስያስ ጋር ያደረከው ኢንተርቪው ማለት ነው። አንዳንድ ነገሮች ደግሞ አብዛኛዎች የትግራይን ህዝብ ምናልባት ራሳቸውን ከፍ አድርገው እንዳይሄዱ የሚያደርጉ ንግግሮች ወይም ስድቦች ነበሩ። ለምሳሌ መለስ ዜናዊ የአይናችሁ ከለር አላማረኝም ብሎ ይህን ሁሉ ሰው በግብ ሲያስወጣ፣ ሌሎች ስድቦች ነበሩ። አባይ ፀሐዬ ባክቦኑ ወይም የጀርባቸውን አጥንት እንሰብራለን ለኤርትራ ማለት ነው እያለ ሲያወራ፣ በኤርትራ በኩል እንደዚህ አይነት የሚመሳሰል ምንም ስድቦች አልነበሩም። በመጨረሻ ከብዙዎቹ በመጨረሻ መጥቀስ የምንፈልገው እንደሚታወቀው እነሱ ሱሪያቸው እየሮጡ ነው የሚታጠቁት ጊዜ ምንም ሰከን ያለ መንፈስ የላቸውም። በሁሉም ነገር በችኮላ ነው የሚሰሩት። ለምሳሌ የባድሜ ጊዜ የተወሰነ የባድሜን የድንበር ፍርድ ቀርቦ በተወሰነበት ጊዜ ገና ወረቀቱን በደንብ ሳያነቡት እነሱ ምንድን ነው ያደረጉት? ለኛ ተሰጥቷል ባድሜ ተብሎ ሰውን ሲያስጨፍሩ ከዚያ ከሁለት ሶስት ቀን በኋላ ነው መሰለ ኤርትራ
በደንብ አንብበው ሁሉንም ነገር ተረድተው ይህ ነገር ትክክል እንዳልሆነ የተናገሩት ሰው ብዙ ልዩነቶች አሉ በሁለቱ። እነዚህ ሁለት ልዩነቶች ከሁለቱ መሀል የነበሩት ልዩነቶች ፕሮፌሰር መሐመድ ሜዳ ላይ ገና ትግሉ ጊዜ ምንድን እንዴት ይመስል ነበር? እንዴት አድርገው ነው ይህን ተቋቁመው ሻቢያ ወያኔን አግዞ 4 ኪሎ እንድትገባ ያደረገው? እስኪ በአንድ ከአንተ አንደበት መስማት የምንፈልገው የወያኔ ትግል ከጀመረበት ጊዜ ጀምሮ እስከ 4 ኪሎ የደረሰበት ጊዜ ከኤርትራ ወይ ከሻቢያ ጋር የነበረው ላቭ ሄቲም እየተባለ የሚጠራው ግንኙነት ምን ይመስል ነበር? አመሰግናለሁ ፕሮፌሰር። በጣም ጥሩ። በመጀመሪያ ለአዳማጩ ታዊ ይዘት እንዲኖረው እና ግልጽ እንዲሆንለት አንዳንድ መጠቀስ ያለባቸው ነገሮች አሉ። በመጀመሪያ ደረጃ ኢትዮጵያ የሚባለው ሀገር የተመሰረተው ክርስቲያን ዋርሎድስ መካከል በነበረው ግጭቶች፣ የኢምፐሪያሊስቶች እና የኮሎኒያሊስቶች መስፋፋት፣ እነዚህ በአቢሲኒያን ዋርሎድስ መካከል ያለው ግጭት አንደኛው የትግራዩ ዮሐንስ፣ የቆራው ቴድሮስ፣ ጎጃሜው ተክለ ሃይማኖት እና የሸዋው ያንኮበሩ ምኒልክ፣ በእነሱ መካከል ፉክክሮች ነበሩ። ምኒልክ ከሁሉም በተሻለ መልኩ በነበረው ወዳጅነት በፈጠረው ወዳጅነት ከፈረንሳይና ጣሊያኖች አዲስ መሳሪያ አግኝቶ አዲስ ጦር ፈጥሮ ሌሎቹን ህዝቦች ወሮ እችን ኢትዮጵያ የሚባለውን ፈጠረ። በመጨረሻ በኃይለ ሥላሴ ስርዓት ሁለት የጣሊያን ቅኝ ግዛት የነበረው ኤርትራን በፌዴሬሽን ማስገባት፣ በእንግሊዞች እጅ የነበረው ያሁን የሶማሌ ክልል የሚባለው በሁለት ስቴት በ1948 እና በ1954 እንግሊዞች ለኢትዮጵያ ሰጥቶ ሄዱ። ኢትዮጵያ የፊውዳል ስርዓት የነበረበት የኃይለ ሥላሴ መንግስት የሱ ህገ መንግስት የነበረው በሰማይ መሬት አይታረስም፣ ንጉስ አይከሰስም የሚል ነው። ከጥቂት ጊዜ በኋላ አሜሪካኖቹም ረድቶት ኃይለ ሥላሴም ከጣሊያን ወረራ በኋላ ኃይለ ሥላሴ ሲመለስ የመጀመሪያው አመጽ የተነሳበት ራያ አካባቢ ይሄ ውጅራት የሚባለው የትግራይ ፔዛንት አንቀበልህም ብሎ አመጹ በ1943 ዓ.ም በፈረንጅ። መጨረሻ እንግሊዝ ከኤደን ተነስቶ በአውሮፕላን ደብድቦ ነው ያሸነፋቸው። ከዛ ወዲህ ኃይለ ሥላሴ ትልቅ ጦር አምጥቶ አስፍሮባቸው ጦሩን ማብላት ያለበት እና መቀለብ ያለበት ህዝቡ ነው፣ ፔዛንቱ ነው በሚል ፔዛንቱ ላይ ትልቅ ጦር አፈሰሰና ፔዛንቱ ከዛ ከድህነቱ ያለችውን ጦሩን እየቀለበ ለኦፊሰሮቹ እንደውም የገበታ ማንቻ ተብሎ የመጠጫ ገንዘብ ፔዛንቱ መክፈል ነበረበት። ለዚህ ነው ወያኔ ወይንም ደግሞ ሁለተኛው ወያኔ ብሎ ቲፒኤልኤፍ የወጣው ታሪካዊ ግንኙነት ለማድረግ። የመጀመሪያው ሞደርን አመለካከት እዛ ሀገር ውስጥ ቀስ ብሎ ሲገባ አንደኛ የነ መንግስቱ ነው አይግልበታ፣ ሁለት የኤርትራ ፌዴሬሽን አፍርሶ ኤርትራ መዋቅ፣ ሶስት ይሄ ሞደርንና ተራማጅ አመለካከት ቀስ ያለ ፓንአፍሪካኒዝም ምንም እያለ በአፍሪካን ተማሪዎችም እዛ ዩኒቨርሲቲ ውስጥ ያሉ ይዞ የመጡት አመለካከት ሌላ ኢትዮጵያኖችንም ቀሰቀሰ። መጨረሻ በ1968 ዓ.ም በፈረንጅ አቆጣጠር
የተማሪው ንቅናቄን በፈጠጠ መልኩ ተነስቶ ወለልኝ መኮንን ተጻፋቸው ጽሑፎች አንዱ ኢትዮጵያ የብዙ ህዝቦች ሀገር ነች፣ ከነሱም ውስጥ በጣም የሚጠሉትም ሶማሌዎች ይኖርባታል ነው ያለው በጽሑፉ። የነበሩ ጥያቄዎቹ የፈጠጡ ሲመጡ በስድስት ረድፍ ተቀመጡ። አንደኛ ኢትዮጵያ ለውጥ አስፈልጋታል። ይሄ ለውጥ ደግሞ ዲሞክራቲክ የሆነ ለውጥ መሆን አለበት። ሁለተኛ ኢትዮጵያ ውስጥ እስላሞች ምንም መብት ስላልነበራቸው እና እንደ ውጭ አገር ዜጋ ስለሚታዩ የኢትዮጵያ እስላሞች ወይንም ኢትዮጵያውያን እስላሞች እንጂ ኢትዮጵያ ውስጥ የሚኖሩ እስላሞች አይደሉም። መንግስትና ሃይማኖት መፋታት አለባቸው። ሶስት የብሔሮች ጥያቄና የብሔሮች እኩልነት መኖር አለበት። አራት የገበሬው ጥያቄ መመለስ አለበት በመሬት ላራሹ። አምስት የሴቶች የዲሞክራሲ የሰራተኛው እንትን መመለስ አለበት። በአጠቃላይ አዲስ ሞደርን ዲሞክራቲክ የሆነች ኢትዮጵያ መገንባት አለባት የሚልን አንግቦ ነው ይዞ የሄደው። በናሽናሊቲ ጥያቄ ላይ ብዙ ሲጽፍ የነበረው መለስ ተክሌ የሚባል በኋላ ደርግ የገደለው የትግራይ ልጅ ስትራግል በሚባለው ወይንም ደግሞ ትግላችን በሚል ጽሑፍ ላይ በጣም ብዙ ጽፏል። ለዚህ ነው መለስ ዜናዊ መለስ ተክሌ ያው ደርግ የገደለው ነው እንዳልኩ በኋላ መለስ ዜናዊ ትግል ሲገባ የእሱም ስም ነው መለስ የሚለውን የወሰደው እንጂ የእሱ ስም ለገሰ ዜናዊ ነው። አሁን እንደዚህ አይነት አመለካከቶች ዲቨሎፕ ሲያደርጉ የተለያዩ ድርጅቶች ኢትዮጵያ ውስጥ ከ1973 እስከ 75 ድረስ ከዛም አልፎ ተርፎ ወጡ ኢትዮጵያ ውስጥ። የመጀመሪያው ድርጅት የኤርትራው ድርጅት ነው፣ ከዛ በፊት የወጣ ነው። በአንድ በኩል የኤልኤፍ ከ1962 እና 61 ዓ.ም በኋላ እንደገና ኢፒኤልኤፍ። እነዚህ አንጋፋ ድርጅቶች ናቸው። ትግላቸውም ለረጅም ጊዜ የቀጠለ ነው። በኢትዮጵያ ውስጥ መጀመሪያ በሶማሌው ክልል ውስጥ መረዳጃ ድርጅት የሚባል ነስሩላህ የሚባል ተቋቋመ፣ ሰልፍ ሄልፕ ፕሮግራም የሚሰራ። እሱ ትንሽ እንደቆየ እስርና እንትን ሲሆንባቸው ወደ ትልቅ ትግል በ63 ሲገቡ የመቅተርታ ሪቮልት ሙፍታህር ክራዝማቲክ የሆኑ የጎሳ ባላባት የነበሩ ሰው ናቸው። እሳቸው ባቀነባበሩት ከፍተኛ ጦርነት በ63 ተካሄደ። ከዛ ጋር ተያይዞ የሶማሌና የኢትዮጵያ ጦርነት በ64 ተካሄደ። ውጭ ጀነራል አንዶም ኤርትራዊ የነበሩት ሲኖሩት የነበረው የሶስተኛው ክፍለ ጦር ኃላፊ የነበሩ ሀረር ላይ ያሉ። ከዛ ወዲህ ነው ዩናይትድ ዌስተርን ሶማሌ ሊብሬሽን ፍሮንት የሚለውም የተቋቋመው። በሰሜን በኩል ከተማሪው ንቅናቄ ኋላ ተማሪዎቹም አውሮፕላን ሃይጃክ አድርጎ ወደ አልጄሪያ መሄድ፣ ከዛ ውስጥ ተያይዞ በሻቢያም እርዳታ ምናምን ኢፒአርፒ ተቋቋመ። ኢፒአርፒም እንደዛው ዘልቆ ትግራይ ይገባል። ኢፒአርፒን ያቋቋሙት ሶስት አማርኛ ተናጋሪ ከአማራ ብሔረሰብ የተወለዱ እና ሶስት የትግራይ ልጆች፣ አንደኛው ሳሆ ዩሮፕ ይሉታል ትግራይ ውስጥ ትክክል አይደለም ሳሆ የሆነ ተስፋዬ ደበሳይ፣ ሁለቱ ደግሞ ዘሩክሽን እና ሌላኛው ብርሃነ መስቀል የትግራይ ልጆች ናቸው። ቀስ ያለ ኢፒአርፒ ባንድ በኩል ትግራይ ውስጥ አሲምባ ተቋቁሞ ከኤርትራ በደንብ ተረቶ በሻቢያ ምናምን መጥቶ አሲምባ ላይ ይሰፍራል። በሌላ በኩል የትግራይ ተማሪዎች ንቅናቄ የሚል በህቡ የተሰራ ዩኒቨርሲቲ ውስጥ የነበሩ በናረጋዊ በርሄ በሌሎችም ሲመራ የነበረ ቀስ ብሎ ወደ ሜዳ ተመልሶ ተረተው በሻቢያም ተረተው ወደ ትግራይ ፒፕልስ ሊብሬሽን ፍሮንት ሆኖ ይወጣል። እንደዛውም ሆኖ ትግራይ ውስጥ ሌላ ትግራይ ሊብሬሽን ፍሮንት የሚባልም ተቋቋመ።
ስለዚህ ትግራይ ውስጥ ትግራይ ሊብሬሽን ፍሮንት ትግራይ ፒፕልስ ሊብሬሽን ፍሮንት ኢዲዩ እነዚህ ሶስት ኢፒአርፒ ሁሉም ትግራይ አካባቢ ተደራጅተው ሲነቃነቁ ነበር። መጨረሻ ላይ ቲፒኤልኤፍ ብዙ የቴክኒክና ምን እርዳታ ከሻቢያ ካገኘ በኋላ በመጀመሪያ ደረጃ የቲፒኤልኤፍን አመለካከት ብዙ ሰው እንዲያውቁ ከፈለገ ከትግራይ ሊብሬሽን ፍሮንት ጋር የነበራቸው ግጭትና እንዴት እንደፈቱት ነው። መጨረሻ ላይ እንነጋገር ብሎ የትግራይ ሊብሬሽን ፍሮንት አመራሮቹን ጠርተው እነሱ ጋር አሳርፈው ማታ በተኙበት ቦታ ነው ተነስቶ የገደሏቸው። እንዳለ ነው የጨረሷቸው። ይሄ ማንኛውም በኔ እድሜ ያለ የትግራይ ተወላጅ ሁሉ የሚያውቀው ታሪክ ነው። ይሄ የወያኔን ባህሪ ለማስቀመጥ ነው። ሁለተኛ ያው ኢዲዩ የፊውዳሎች ጥርቅም ስለሆነ ምናምንም እሱም ተመቶ ተሸንፎ ወጣ። ከኢፒአርፒ ጋር በተካሄደው ግጭትም ኢፒአርፒም ከአሲም በሚባለው ተራራ አባረው አስወጡ። ቲፒኤልኤፍ የራሱ ወይንም the only ድርጅት ትግራይ ውስጥ ሆኖ ቀረ። አሁን ቲፒኤልኤፍ ከ1975 እስከ 1983 በፈረንጅ አቆጣጠር ያለውን ሁኔታ ነው ልገልጽ የምፈልገው። ቲፒኤልኤፍ በ75 ተጸነሰና ተወለደ። በ1976 በፈረንጅ አቆጣጠር የራሱን ማኒፌስቶ ይጽፋል። እንደ ፕሮግራም ማኒፌስቶ ሲጽፍ የትግራይ ክልል ማፕ አሁን ያለው ማፕ ደርግ አይደለም ያጠናው፣ የድሮው የትግራይን ክልል ላይ ነው ደርግ ያጠናው። ይሄ ክልሎች መታው የሌሎች ክልሎች ጥናት ደርግ ነው እንጂ ወያኔ አይደለም ያጠናው። ወያኔ ግን ወልቃይት ጸገዴ ከሱዳን ጠረፍ ጀምሮ በጠቅላላ አሁን ያለው ትግራይ ለሚቀጥለው ደግሞ ተስፋፍቶ አፋሮቹን አሁን ለጊዜው ወደ ትግራይ እንዲገቡ ወደ አፋር ክልል እንዲገቡ ለታክቲክ ደረጃ አስተበጡ እንጂ አሳባቸውም የአፋር ኤሪያ የትግራይ አባል ነው፣ ስለዚህ እስከ ባህር ድረስ ሄዶ ባህሩንም ማግኘት ነው የሚለው። በዚህ ማናፌስቶ ላይ ሲጽፉ አሁን የመጀመሪያ ጥፋታቸውን ለማስቀመጥ ፈልጌ ነው። ጥፋታቸው የአይዲዮሎጂካል ጥፋት ነው፣ የቅርጽ ነው፣ የአይዲዮሎጂ ቅርጽ ጥፋት ነው። መጨረሻ እነሱንም ሊያጠፋ የቻለው 76ቱ ማናፌስቶ 68 በሚለው ላይ ሲያወጡ ትግራዋይ የሚለውን ኮንሴፕት ማን ነው የሚለውን ዲፋይን ያደርጋል። ትግራዋይ አሉ ማንኛውም ግለሰብ ሴትም ሆነች ወንድ ትግርኛ የሚናገር ነው አሉ። አሁን በዚህ ትግራዋይ ትግርኛ የሚናገረው ማፕ ሲያስቀምጡ ድሮ ጎንደርና ሰሜን በጌምድርና ሰሜን የሚባለውን ክፍለ ሀገር ሰሜን የሚባለው የወልቃይት መሬት ትግርኛ ተናጋሪ ነው ብለው በማፕ ገና ስልጣን ላይ ሳይመጡ የትግራይን ማፕ ይሰሩና ትግራይ ውስጥ ከተቱታል። ለምን ይሄንን ከተቱ ትግራይ ውስጥ ለሚለው ብዙ ሰዎች የማይረዱት ምንድን ነው? እውነት ነው የሶስት ቋንቋ ተናጋሪ ህዝብ ነው። በዚህ በትግራይ ቅርበት ያለውና ከትግራይ ማርኬት ጋር የሚገናኘው ትግርኛ ይናገራል። ኢቤቱ አማርኛም ይናገራል። አረብኛም በሱዳን በኩል ጠረፍ ያለውና በዛ ከሱዳኖች ጋር ዲል የሚያደርገው አረብኛም አማርኛም ይናገራል። ከጎንደሮችና ከአማራው ጋር ዲል የሚያደርገው ደግሞ አማርኛም ይናገራል።
ወልቃይት ትግርኛ ተናጋሪ ነው አንድን ህዝብ የትግርኛ ተናጋሪ አባል ነው ብሎ ሲሰይም ወያኔ የተመረከዘው ቋንቋ ላይ ቋንቋ መናገሩ የመጀመሪያው ፋክተር ቢሆንም ሁለተኛው ፋክተር ስነ ልቦና ሳይኮሎጂካል ሜካፑ ምናምኑ ግምት ውስጥ አልገባ። ምክንያቱም የነሱ ትልቁ ፋክተር ትግርኛ ተናጋሪ ነው ብሎ ይሄንን ክልል ሀብታምም ስለሆነ ይሄን ሪጅን በነሱና ከሱዳን ጋር ጠረፍም እንዲኖራቸው ያደርጋሉ። ይሄንን ሲያደርጉ አንድ የተሰራው ስራ ወያኔ ወደዛ ይሄንን ሐሳብ ተከራክሮ ሲመጡ የመለስ ዜናዊ ባለቤት ራሷ ወልቃይት ነው። አባፋ ደጃዝማች ነው ይባላል እንደሚነገረው። ስለዚህ የሁለቱ ጋብቻም ቢሆን ለዚህ ፕሮጀክት ፖለቲካል ፕሮጀክት ጋብቻ ነው የሆነው። ወልቃይት የትግራይ ክልል ነው፣ ትግርኛ ተናጋሪ ነው። ይሄን እንደዛ ሲሉ ሁሉም ትግርኛ ተናጋሪ ነው ሲሉ ትግራይ ውስጥ ትግርኛ ተናጋሪ ብቻ አይደለም የሚኖረው ፕሮፐር ትግራይ ላይ ኩናማ ይኖራል፣ ሳሆ ይኖራል። ዩሮፒያን ይኖራል። ሁለቱም የራሳቸው ሳይኮሎጂካል ሜካፕ ያላቸው የራሳቸው ቋንቋ ያላቸው ናቸው። ለነሱ ግን ትግሮች ናቸው ብሎ ደመደሙ ይባላል እንዳለ ትግራይ ክልል ውስጥ ያስገባው። ይሄ ትልቅ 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 የአይዲዮሎጂካል ጥፋት ነው። አንድ ድርጅት የናሽናል ፊት ጥያቄ አንስቶ ተቀጥኛለሁ ብሎ ሌሎችንም እዛው ከሱ ጋር ከዛ ክልል ውስጥ የሚኖሩትን ልክ እሱ የሚፈልገውን ጥያቄና መልስ ሊሰጥ አልፈለገም። ሳሁ ትግሬ አይደለም፣ የራሱ ቋንቋ የራሱ ባህል የራሱ ሳይኮሎጂ ነው ያለው። ዩሮፒያን ብሎቸው የተስፋዬ ደበሳይ ዘመዶች ሳሁኛ ነው የሚናገሩት፣ ባህላቸው ሳሆ ነው። እውነት ነው፣ በታሪክ ሂደት ክርስቲያን ሆነዋል፣ ካቶሊኮች ናቸው። ኢንፋክት ደምቦስኮ የሚባለው ትምህርት ቤት ደምቦስኮ ፍላሚሽ ሰው ነው፣ ቤልጅማዊ ነው። እና ይሄ ሰውዬ እዛ ቴክኒካል ትምህርት ቤት ከፍቶ ነበር። እዚህ በካቶሊክ እንትን ፍራንሲስካን አለ፣ ዋይት ፋዘርስ አሉ፣ ምናምን አሉ። የደምቦክሶ ቴክኒካል ስኩልስ በየቦታ እየሄዱ የሚከፍቱ እና ቴክኒካል ትምህርት የሚያስተምሩ ራሱ የአንድ የካቶሊክ ሚሽነሪ መንገድ ነው። ያ ሚሽነሪ መንገድ ሳሆ መሬት ላይ መጥቶ ቴክኒካል ስኩል ከፍቶ እንደውም ብዙዎቹ ክርስቲያን እንዲሆኑና ካቶሊክ እንዲሆኑ ሰሞግደምም አድርጓል። ሳሆ ግን ሳሆ ነው፣ ትግሬ አይደለም። ትግርኛም አይናገርም ለምዶ ካልሆነ በስተቀር። ሌላ ሰው እንዳይጣላን ብለው እነሱ እስከ ባህርም ድረስ ለመሄድ ስለፈለጉ በመጀመሪያ አፋሩን አወጡን። ለሚቀጥለው ሁለተኛው ስቴጅ ግን ትልቋን ትግራይ ለመስራት ለሚፈልጓት ፕሮግራም ላይ የባዳሪ አፋሽ የሳሆ የአፋር መሬት ይያዛል ማለት በዳ ምናምን አርገህ እስከ ይሄ ድሮ በራህሌ የሚባለው የጨው ያለበት ቦታ በጠቅላይ ግዛት ትግራይ በነበረበትበት ጊዜ ይሄ በራህሌ አካባቢ ካልተለ የሚፋሩት አፋሮች የሚኖሩበት አካባቢ ትግራይ ክልል ውስጥ ነበር። አሁን እሱን ለቀቀረጉና በአፋር ሪጅን ውስጥ አስገቡት። ይሄ ግን ለታክቲክ ነው። ወደፊት ግን እየተጠናከርን ስንመጣና ሲሳካልን ትልቋን ትግራይ የምንገነባበት ጊዜ ያኔ እንደገና አጠቃለን እናስገባለን የሚል ኡስታዝ መሐመድ ያ አመለካከት ትግርኛ የሚናገር ሁሉ ትግሬ ነው ወያኔን ያጠፋው ይሄ አመለካከት
እኔ ቤልጅየም ነው የምኖረው። እኔ የምኖርበት አካባቢ 6 ሚሊዮን ዳች ስፒከርስ ፍላሚሽ የሚባሉ የባለቤቴ ዘመዶች ዳች እንደ ሆላንድ ዳች ይናገራሉ። ሆላንድ ውስጥ እንደ መንግስት ለ14 ሚሊዮን ዳች ተናጋሪ ሆላንድ ውስጥ ይኖራሉ። ቋንቋ ብቻ ያዛምድም፣ ስነ ልቦናቸው ግን አንድ አይደለም። ፍላሚሾቹ ስነ ልቦናቸው ቤልጅየም ነው። ቋንቋ ብቻ ዘመድ አያደርግህም። እንግሊዝ ልክ ታይዋን እና ቻይና፣ ሆንግ ኮንግ እና ቻይና እንደማለት ነው ፕሮፌሰር። ወይንም እንደ እንግሊዝ እና አይርላንድ። ስለዚህ በዛ አመለካከት ትልቅ ስህተት አደረጉ። ትግላቸው እንደዛ ሲቀጥል ከ76 ላይ ይሄንን ማኒፌስቶ ሲያወጡ መጀመሪያ ይሄ ትክክል አይደላችሁም ብሎ የተቃወማቸው ሻቢያ ነው። እናንተ ትግሮች ናችሁ፣ የዲሞክራሲ ጥያቄ አላችሁ። ውነት ነው የብሔር ጭቆና ኢትዮጵያ ውስጥ አለ። ይሄ ያወጣችሁት ማኒፌስቶ ትክክል አይደለም በሶስት መልኩ ብሎ ያስነግሯቸዋል። አንድ፣ ትግርኛ ተናጋሪ ሁሉ ትግሬ አይደለም፣ ትሳሳታላችሁ። ሁለት፣ ኢትዮጵያ ውስጥ ያለው ችግር እና የፖለቲካ ልዩነቶች እና ጭቆና እኛ አብረን መኖር አንችልም አለ ወያኔ። ከአማራትም ከተኛ ጋር አብረን መኖር አንችልም፣ መኖርም ስለማንችል ሪፐብሊክ ኦፍ ትግራይ፣ ነፃ የሆነች ሪፐብሊክ ኦፍ ትግራይ ማግኘት አለብን፣ መፍጠር አለብን አሉ። ይሄ ማመለካከታችሁ ትክክል አይደለም፣ የአማራም ጭቁን አለ፣ የሁሉም ጭቁን አለ፣ እናንተም የዲሞክራቲክ ጥያቄ አላችሁ። አዲስ ሀገር በአዲስ መልኩ ዲሞክራቲክ የሆነ ህብረ ብሔራዊ የሆነ በአዲስ መሰረት መገንባት ይችላል። ስለዚህ ውሳናችሁ ትክክል አይደለም። አዳምጠኝ እንግዲህ እዚህ ላይ ኢምፖርታንቱ ሁለት ቁልፍ ናቸው ወያኔን ሊጥል የቻለው። አንደኛው ትግርኛ ተናጋሪ ሁሉ የኛ ነው። ሁለት፣ የራሳቸው ማፕ አድርጎ ኩናማን ሳሆን የዩሮፕ የሚሉትን ምናምን ምንም አይነት የዲሞክራቲክ ጥያቄ የማይሰጥ መብትም የላቸውም ለራሳቸው ቋንቋ ባህል። ሶስት፣ በስትራቴጂ ትልቋን ትግራይ መገንባትና ባህር መፍጠር። ባህር ስትፈጥር በማን ኤክስፔንስ ነው ባህር የምትፈጥረው? የማንን ባህር ነው የምትፈልገው? ሶስት ስትራቴጂክ ጥፋቶች ጭንቅላታቸው ውስጥ ተቀረጸ። ኦል ከዛ ወዲህ የሰሩት ይህንን ውጤት ለማግኘት ነው። ዲዛስተር ነው። ኢፒኤልኤፍ ከሰራ እንደዛ ሆኖ እንደዛ እየመኮራቸው ሆኖ እርዳታውን መለገስ አላቆመም። እነ ደብረ ጽዮን እነ ምናምን በጠቅላላ ሁሉ ትሬንድ የሆኑት ነፃ ባወጣው መሬት ላይ ነው። መሳሪያ ያሰጣቸው ኢፒኤልኤፍ ነው። ይማሩ ይሆናል። ምናልባት የእውቀትና የኤክስፖዠር ማነስ ነው። ከጊዜ በኋላ ይማራሉ። አታርቋቸው፣ አቅርቧቸው። ከማቅረብ አልፎ ተርፎ ራዲዮ ድምፅ አፋሽ የሚባለው የኢፒኤልኤፍ ራዲዮ ሰጥቷቸው፣ ኑና እዚህ ከህዝባችሁ ጋር ተመካከሩ፣ ለህዝባችሁ ማስተላለፍ የምትችሉትን አስተላልፉ። ሁለት፣ የሜዲካል ኢኩፕመንት እና የሜዲካል እንትናቸው በጣም ኤሌመንተሪ ስለነበረ ብዙ ሰው አምጥቶ አሰለጠኑላቸው። በዛም ጊዜ ኢፒኤልኤፍ ፔርፉድ እግረኛ ዶክተርስ የሚባሉ
በየቀበሌ ድረስ የሄዱ ሰው የሚያክሙ ምናምን የሚሉ እንደዛ አይነት ትሬኒንግ ሰጥቷቸው ያላደረጉላቸው ነገር አልነበረ። አመራሩ ኢፒኤልኤፍ ተው ወጣት ቴሌቪዥን ራዲዮ ሰጥቷቸው ራዲዮ ድምጽ አፈስ በዛ ራዲዮ ሻቢያን ይሳደባል። ታጋዮቹ ነው የነገሩኝ ምንድነው በራሳችን ራዲዮ ሰድቡናል ማለት ግድ የለም እየበሰሉ ሲመጡ ይተውታል አትጣሏቸው አፈሩ ቁጭ ብሎ ከነሱ አንዱ የቴክኒክ የራዲዮ ምናምን የተማረው እዛ ድረስ እንተነደው ደብረጽዮን ነው አርከበ ምናምን ሁሉ ዘሩ ትሬንድን እና ረጋሽ እንደምን ሁላቸው በኋላ ያ ሁሉ ፕሮፓጋንዳ ሲሰሩ የነበሩ ቀስ ያለ ድርጅት ቅርጥሙን ጠንካራ ያደረገ ሲሄድ ኢፒአርፒንም ካጠፋ በኋላ ኢጁንም ካጠፋ በኋላ ትግራይ ሊብሬሽንን ካጠፋ በኋላ ትግራይ ውስጥ ብቸኛው ድርጅት ሆነ ይቀራል። ይሄ አላሻሻለውም። ለምን ሌሎቹ ፈረሱ? ለምን እኛ አደግን የሚለውን ጥናት ማጥናት እንኳን አልቻለም። መሐመድ መጨረሻ ላይ እስከ 1982 83 1982 ደርግ አንዴ ለመጨረሻ ቀይ ኮከብ ጦርነት አረጋለው ካቢኔቱን ሁሉ አስመራ ወስዶ አስመራ ኢትዮጵያ ዋና ከተማ ሆና እነዚህን ሻቢያ የሚባሉትን ሻቢያ የሚባለውን ትርጉም የኢትዮጵያ ህዝብ አያውቀውም። ሻቢያ ማለት ማስ ህዝብ ማለት ደርግ ግን በፕሮፓጋንዳ እንደ በሽታ አድርጎ ሻቢያ ሻቢያ ብሎ በራዲዮ ሌት ሌት እና ማታ እንትን ይላል። ህዝባዊ ማለት ነው ግን እንደዛ አይገልጽም። አረብኛ ቃሉን አረብ ነው ለማለት ነው የፕሮፓጋንዳ ስልቱ ሲጠቀም የነበረው። ቀይ ኮከብ እስከ መጨረሻ ድረስ እናጠፋለን ብሎ ሰባት ዘመቻ አደረገ ተሸነፈ። ወያኔ ጭንቅላት ቢኖረው ኖሮ ከቆይ ኮከብ በኋላ ደርግ የሚያጋጥመው ካሁን ወዲያ ውድቀት እንጂ ማሸነፍ እንደማይችል ማወቅ ነበረባቸው። ይሄ አድማሳቸው ምን ያህል ጠባብ መሆኑን እንዲታወቅ ስለፈለኩ ከዛ ወዲህ እነዚህ ወጣቶቹ እነመለስ ዜናዊ ስልጣን ይቆጣጠሩና መፈንቅለ መንግስት ያረጉና አረጋዊ በርሄ ግዴ ዘራጽዩን ምናምን ምናምን በጣም ርካሽ በሆነ መልኩ አባረው ይቆጣጠራሉ። ትንሽ እንደቆዩ ማርክሲስት ሌኒኒስት ሊግ ኦፍ ትግራይ የሚባል በሆቡ ያቋቁማሉ። እዛው ያኔ ውስጥ ይሄ ማርክሲስት ሌኒኒስት ሊግ ኦፍ ትግራይ የሚባለው ማለሊት ማለት ነው ፕሮፌሰር ኮሙኒስቱ ኃይሉ እሱ ነው የሚመራው ብሎ እንዳውም በ1985 ኮንግረስ አደረጉ። በዚህ ኮንግረስ ለኛ ፓርቲ ደብዳቤ ጽፎ ሁለት የነጓዶች ዶክተሮች ትግራይ ድረስ ሄደው በዛ ኮንፈረንስ ተሳትፈዋል። ሪፖርቱ አለኝ እነሱ ይጻፉልኝ። በሺ በዛ ኮንግረስ ላይ እንደጨረሱ በዛን ጊዜ ኢፒኤልኤፍ በሚለው ጋዜጣው የኤርትራ ነጻነትና የኢትዮጵያ ዲሞክራቲክ ለውጥ በሚል ትልቅ ዘገባ ይጽፋል። በኢትዮጵያ መሰራረት ላይ በኢትዮጵያ ውስጥ የነበረው ስርዓት አይነት የተለያዩ ድርጅቶች አመለካከታቸው እንዴት እንደመጡ እንሶን አድርጎ ኢትዮጵያ አዲስ ዲሞክራቲክ እና በአዲስ መሰረት መገንባት ይችላል። የድርጅት ሾቨኒዝም መኖር የለበትም።
ሁሉን ነገር ደግሞ በዘር ላይ መሆን የለበትም። ህዝቦች ተመካክሮ ለረጅም ጊዜ እርስ በርሳቸው ይህን ስርዓት ከጣሉ በኋላ የራሳቸውን ሰፊ የሆነ ሽግግር መንግስት አቋቁመው ተዋውቀው ተነጋግረው ምን ብለው አዲስ ሀገር መገንባት ይችላሉ ምናምን ብለው አስቀበጡ። ወያኔ ኦልሬዲ ከሻቢያ ጋር ያለው ሪሌሽንሺፕ ተቋርጦ ነበር። በምን ይቋረጣል? ይህንን ሻቢያ ከመጻፉ በፊት ረሃብ ይገባል አካባቢ። ትግራይንም በሰፊ ያጠቃል። ሪስት የሚባል ልክ እንደ ኤራ ኤርትራ ሪሊፍ አሶሲሽን ሪስት የሚባል እነሱን ይፈጥራሉ። ከኤርትራኖች ተምሮ የሚሰጠን በሱዳን በኩል የሚሰጠን እርዳታ ኢንተርናሽናል ኮሚኒቲ የሚሰጠውን እርዳታ በኤርትራ በነፃ መሬቱ አሳልፈን ትግራይ ማቅረብ እንፈልጋለን፣ ህዝባችን ተርቧል ይላል። በጣም ጥሩ ማለፍ ትችላላችሁ፣ እንደውም ስኮርት እናደርጋችኋለን። ምግብ ከዛ ተጽዕኖ ሲያልፍ ምናምን አንድ ጊዜ የፒኤልኤፍ ታጋዮች ቼክ ሲያደርጉ የውጭ ሀገር መረጃዎች በኔትሬ ተጽዕኖ ተገኙ። የመጡት ሻቢያን መረጃ ለመውሰድ ሻቢያ ያቆሙና አይ አንፈቅድም ከአንጎዳ ያለች ይህንን ለህዝባቸው ሳይነግሩ ለህዝባቸው ምናሉ ሻቢያ ህዝባችን ምግብ እንዳያገኝ እንዲያልቅ ፈልጎ ነው ብሎ እስካሁን ያለውን ጀነሬሽን ሁሉ በትምህርት ቤት ጽፈውታል። ብዙ ስራ እንደ ፕሮፌሰር የተገኘው ያገኙት ነገር ምንድን ነበር? አገን በደንብ እንድንረዳው ምንድን ነው የተገኘው? የሌላ ሀገሮች መረጃ። ኦኬ። ኦፊሰሮች ማለት ኢንተለጀንት ኦፊሰሮች። አዎ ኦኬ። ተያዙ። ኦኬ። ምግብ መመጣልሃለሁ ብርድ ልብስ መመጣልሃለሁ ብሎ ነው እሱ ራሱ ገብቶ አንተ ሊመረምር የሚፈልገው። ታዲያ አመለካከቱ ሰፊ ስለነበረና ስለአወቀ በገጣሚ ቼክ ሲያደርጉ መረጃዎቹ ተያዙ። ናክለክ እናበላሃለን ግን እንሰልልሃለን ነው ለወደፊት ነው እንግዲህ ዘጉባት። ወያኔ ለትግራይ ህዝብ ይሄን ያወራና ረሃብ ነበር ምናምን ረአ ምግብ ሱዳን ነው ያለው ብሎ በመቶ ሺህ የሚቆጠር ፔዘንት ምስኪን በግሩስ ከሱዳን እንዲገባ አድርገው እዛ ከገባ በኋላ እንደገና የለም እዚህ ወደ ትግራይ ነው ብሎ ይመልሳሉ። ለዚህ አንተ አውስትራሊያ ስለምትኖር ሰውየው ራሱ አውስትራሊያ ውስጥ ይኖራል። አቶ ገብረመድህን ይባላል። የቲፒኤልኤፍ ሴንትራል ኮሚቴ የነበረ ሰው ነው። የዚህ እርዳታ አቀነባባሪ የነበረ ነው። ደርግ እሱና አብርሃም ያዩ የሚባሉ ከቲፒኤልኤፍ ሸሽቶ እጃቸውን ለደርግ ሰጥተው ነበር። ደርግ ሌትና ቀንና ማታ እነሱን በቴሌቪዥን ኢንተርቪው ሲያደርጋቸው የነሱን ኢንተርቪው በጠቅላላ ሰብስቦ ሁለት ትንሽ መጻፍ ይጽፋል በአማርኛ። ሰውየው አንተ የምትኖርበት ሀገር ነው የሚኖረው፣ ሄደህ ተገናኝተው ኢንተርቪው ማድረግ ይቻላል። አቶ ገብረ መድህን ይባላል። በሁለተኛው ቮሊዩም ገጽ 38 ላይ ጆርናሊስቱ አቶ ገብረ መድህን ይጠይቃል። በመረጃ ለማውራት ስለፈለኩ ነው። ጥያቄ በ1969 ማለት በኢትዮጵያ አቆጣጠር ሻዕቢያ በትግራይ ውስጥ ግዛት አለኝ ብሎ ባቀረበው ጥያቄ ምክንያት ወያኔና ሻዕቢያ ቅራኔ ፈጥረው ነበር ይባላል። እንዴት ነው ቡድኖቹ አባትና ልጅ ሆነው ይያለ እንዴት ይሁን የመሰለ ቅራኔ ውስጥ ሊገቡ ቻሉ ብሎ ይጠይቃል። ይሄ የተጻፈው
አዲስ አበባ በ1900 ታሳስ 1982 በኢትዮጵያ ተቆጣጠር ማለት የባድመ ጥያቄ ለማጣለ ይሁን አቶ ገብረ መድህን መልስ ይሰጣል። አሁን የተባለው ሻቢያ በ1969 የመሬት ይገባኛል ጥያቄ አቅርቧል ይላል አቶ ገብረ መድህን። ይህንን ጀብሃም አንስቷል ይላል። ከወያኔ ጋር በነበረው ቁራኔ መሰረት ስለተመታ ብዙም አልገፋበትም ይላል። ጥያቄው የተነሳው በ1969 ላይ ነው። በትግራይ ውስጥ ከባድመ ጀምሮ ደደቢትን፣ ጓል ደደቢትን፣ ሽራሩን፣ ውህድን በሙሉ እስከ መንጠብጠብ ያለውን ይይዛል። ወደ ላይ ስትመጣ ደግሞ አዲ ሂግራ፣ አዲ ነብሪ፣ አዲ ኳላ፣ ዳውሮን ያቅፋል። እነዚህ በሽሬ አውራጃ የሚገኙ ወረዳዎች ናቸው ይላል። እሱ ነው የሚመልሰው። በሙሉ ኩታ ገጠሞች ናቸው ይላል። ቀጥሎ ጭላ አለ ይላል። ከሱም አልፎ ደግሞ አሳየ የሚባል አንድ ወረዳ አለ። አግላ የሚባልም ሌላ በአንጥቶ ወረዳ ውስጥ አለ። እነዚህ ወረዳዎች አድዋ አውራጃ ውስጥ ናቸው። እሱን አልፎ ወደ ዛለምባሳ ይሄዳል። እሱም ደግሞ በአጋሚ አውራጃ ውስጥ የሚገኝ ነው። ሁሉም የተያዙ ናቸው። እነዚህ የኤርትራ ናቸው ይገባናል የሚል ጥያቄ በሻቢያ ቀረበ ይላል። በወያኔ የተሰጠው መልስ ምን ነበረ? እሱ ነው የሚመልሰው። እዛ ቁሜ ስለነበረ ይላል። እኔ ራሴ በነውስ ወቀፍ ነበርኩ ማለት ነው ብለው። እዛ ቁሜ ስለነበረ ስለ ሀገሬ መመስከር ግድ ይሆንብኛል። ይሄ ለኢትዮጵያ ሕዝብ ነው የሚነግረው ያለው። በዛን ጊዜ ለድርድር የተጠሩት አባይ ፀሐዬና መለስ ዜናዊ ናቸው። እርግጥ ነው ይህ ቦታ በታሪክ ጥናት የኤርትራ አካል መሆኑን ደርሰንበታል አሉ። ከታሪክ አገኘን ይላሉ እንጂ የመረጃ ምንጫቸውንም ይፋ አያደርጉም። ስምምነቱ በዚህ ቆመ። ግን ቦታው ሻቢያ እንዴት ትረከብ ወይም ትቀበል ተባለ። ለዚህ የተሰጠው መልስ አሁን ይህንን መሬት ቆርሰን ለሻቢያ በምንሰጥበት ጊዜ በጠቅላላ የትግራይ ሕዝብ በራሳችን ላይ ስለሚነሳ ይህንን ነገር ተፈራሪ አርገን ከወያኔ አባይ ፀሐዬና መለስ ዜናዊ ከሻቢያ ወዲ ኤፍሬምና ጴጥሮስ ሰለሞን ተፈራረሙ ይላል። ይህ እንግዲህ ባድመን ጥያቄ ሲያወሩ ነው። ማንኛውም ኢትዮጵያዊ የነዚህን ሰዎች ውሸታሞች ወሬ ለማወቅ ከፈለገ ደግሞ ያተሙ ሻቢያ አይደለም ያተሙ። ይሄ ሁለት አዱሊስ የሚባለው የሻቢያ ቀደም የተናገርኩት ጆርናል የኤርትራ ነጻነትና የኢትዮጵያ ዲሞክራቲክ ኃይልና አመሰራረት ለሚለው ቀደም መጀመሪያ ላይ በጀመርኩት ትግርኛ ተናጋሪ ሁሉ ትግሬ ነው የሚለው ኮንሰፕት ስላላቸው እና ተስፋፋኝነት የሆነ አመለካከት ስላላቸው ከዛ ተነስቶ ትልቋ ትግራይ ከትልቋ ትግራይ ተነስቶ አጋዚያን የሚለው በኋላ አድጎ የመጣው በሽታው እኮ እያደገ ይመጣል። ጤንነትም እያደገ ይመጣል። ራስን በጤንነት የምትጠብቅ ከሆነ የአእምሮ በሽታ ግን በጣም መጥፎ ነገር ነው። ይሄ ነው የጣላቸው ዋንኛ ትልቁ ከሳራቸው። ያንን የሻቢያ ጆርናል አዱሊስ ሲጽፍ መልስ ሰጥቶበት እያንዳንዱ ይህንን ለሚያዳምጠኝ የአፍሪካ ቀንድ ሰው ማንበብ ለሚፈልግ ሆርን ኦፍ አፍሪካ ቴሌቪዥን ከነ ማስረጃው ፕሮቫይድ ለማድረግ ዝግጁ ነው። ኢሜይላችሁን ጻፉልን እንሰጣቸው። እኛ ፕሮፓጋንዳ እናደርግ። እኛ ፖዚቲቭ የሆርን ኦፍ አፍሪካ እና ከህዝቡ የመጣ ለህዝቡ የሚመለስ አዲስ አመለካከት ለመቅረጽ የምንሰራ ሰዎች ነው። Our differences with EPLF religion. ይሄ የወያኔ ዶክመንት ነው። ስፔሻል ኢሹ ነው።
መቼ ይወጣል? ለንደን ባለው የነሱ ድርጅት ፎሬን ኦፊሳቸው ነው ፕሪንት ያደረገው። የትግራይ ማፕ እንዳለ የትግራይ ማፕ እነሱ ነው የሰሩት። ሌላ ክልሎችን ያጠናው ትግራይንም አጥንቷል በቋንቋ መሰረት ድርግ ያቺን ደበቋል። ምክንያቱም የትግራይ ማፕ እነሱ የሰሩት እስከ ሱዳን ድረስ ነው። ይሄ የወጣው በ1985 በፈረንጅ አቆጣጠር ነው። በሁሉ ዶክመንታቸው ይሄ ማፕ ነው ያለው። ትግራይ 8 ሚሊዮን የውልዚ አነብልሃለሁ። ማንም ሰው እንዲያይ ስለምፈልግ ነው። አንደኛ ትግራይ 102000 ስኩዌር ኪሎ ሜትር ነው የመሬት የቆዳ ስፋት። ህዝቡ አሉ ከ4.5 እስከ 5 ሚሊዮን ነው። ይሄ በ1985 በፈረንጅ አቆጣጠር ነው። እና ስትራግላቸውን የጀመሩበት ጊዜ ይገልጻል። እዚህ የራሳቸውን ፎቶ ይሁን የኤርትራን ፎቶ ይሁን ታጋዮች ፎቶ ይሁን አስቀምጠዋል። ይሄንን በመቃወም በ1985 ይጽፋል። ይሄንን ልክ እንዳወጡና አይዲዮሎጂካል ዝም ብሎ ሶሻል ኢምፔሪያሊዝም ምናምን እውነተኛው ጥያቄ ትግርኛ የሚናገር ሁሉ ትግራይ አይደለም የሚለውን ላለመመለስ በሰው ላይ አይን ላይ አሸዋ ለመበተን ሶሻል ኢምፔሪያሊዝም ሻቢያ ተራማጅ አይደለም ሶቪየት ህብረትን ሶሻል ኢምፔሪያሊዝም አላለም ምናምን አላለም የቋጡን የቦጡን ጻፍ። በዛን ጊዜ ሻቢያ ሳያቸው እነዚህ ሰዎች እንደውም ይበስሉ አይደሉም መልስ ላለመስጠት ዝምታን መርጠናል ብሎ ጻፈ። ይሄ ዝምታ ከድሮ ጀምሮ የጀመረ ነው ማለት ነው። ላልነገር መልስ ላንሰጥ ዝምታን መርጠናል። ትንሽ እንደቆየ የደርግ ጦር በየቦታ ሁለተኛ በወያኔ አመለካከት በዛን ከዛን ጊዜ ጀምሮ ከ82 በፈረንጅ አቆጣጠር ጀምሮ ከ82 መጨረሻ በኋላ ከሬድ ስታር ካለቀ በኋላ ንባባቸው ትክክል አለመሆኑን ደርግ ያለው መሳሪያ የሶቪየት ህብረት እርዳታ በየቦታው እርዳታ የማግኘት ኢምፓክት በዛን ጊዜ አረቦች እንደሚሉት ጠንቋዩ ሰክሲድ ያደረገ ሳሕር በ82 ለኤርትራ አብዮትና ለኤርትራ ጥያቄ በጣም መጥፎ የሆነበት ጊዜ ነው። ሱዳን ተፈረጠረፏን ዘግታ ሶቪየት ህብረት የዋርሶ ፓክት ነፍሱን ይማረው ገዳፊ ለመንግስቱ ገንዘብ ሰጥቶ ብዙ አገሮች ኢራቅ ሲሪያ ምናምን ምናምን ሁሉ በሶቪየት ጭነት አዲስ አበባ ኤምባሲ ፈጥረው ዓለም ሁሉ ጋንጋፕ ያደረገበት ጊዜ ምን አሸነፈ? አንድ ያጠፋለው ያለው 7 ኦፕሬሽን አድርጎ ከሰረ። ከዛ ወዲህ የደርግ ውድቀት ጀመረ። ያፈበት ናዶን ሲያፈርስ ወያኔ በዚህ ከ82 በኋላ 83 84 85 86 ምናምን አይ ራሷን ደብቃ ደርግ ምናልባት ሊያሸንፍ ይችላል ብላ ኦፕሬሽን እንኳን ትግራይ ውስጥ አቆመች። ሆፓ ምንድነው ሻቢያ እንዲጠፋላት። መጨረሻ ላይ ያፈበት የናዶ የውቃው ምናምን ሲፈራረስ ነገሩ እንዳበቃ ተገነዘበ። አላ በራዲያቸው እኛ ንግግር እንፈልጋለን
ምክንያቱም ሻቢያና ወያኔ ሪሌሽን ለማ ክሊር ለሰው እንዲሆን ስለፈለኩ ነው። አላ እስቲ እንሞክራቸው ተብሎ መጨረሻ ላይ ተገናኙ ካርቱም ላይ 88 መጨረሻ ማለት 89 ማንደር ተገናኙ። ያቺ ሪሌሽን ነው እንግዲህ የሽሬ እንደ ስላሴን ጦርነት ሻቢያ ለረዳቸው ወያኔ ኢንፋክት የተዋጋው 3 አመት ነው ማለት ይችላል። 88 89 90 91 አዲስ አበባ ይሄንን ሁሉ የሽሬ እንደ ስላሴን የሰበረለት ሻቢያ መከናይ የጎጃም ውስጥ የነበረውን የደርግ መካናይዝንም የሰበረለት ሻቢያ ደብረ ታቦር ላይ ራሱ ያንን ጦር የሚያዘው ጀነራል መጻፍ ላይ ጽፎ እኛ ወያኔን አይተራናቅም ሻቢያን ያፈረሰን ነው። አዲስ አበባ ድረስ አማራ እንደምለው ልጁን ከሳሙት ከነንፍጡ ነውና አዲስ አበባ ድረስ አምጥተው የምንልክን መስራ ቤት ከፍተው ያስቀመጧቸው ጀነራል ረመዳን ነው። ዞባ አሁን ሴንተር ዞባ ኦስተዳደር እየሆነች አዎ ይሄንን ሁሉ ተናግሮ ያለ ለኢትዮጵያ አዲስ አበባ ከተያዘ በኋላ ሽግግር መንግስት የሚባለውን ካቋቋሙ በኋላ በመረጃው ኃላፊ ኪምፔ የሚመራ ባጀት ይቋቋማል። ኢትዮጵያ ውስጥ ነፃ ጋዜጣ የሚባሉ በአማርኛ የሚጽፉ ድምጽ ህብረት ምናምን ምናምን የሚባሉ ሰብሲዳይዝ የሚያደርጋቸው እሱ ነው። በ92 ላይ እነዚህ ጋዜጣዎች በጣም በዙና የጋዜጦቹ በየቀኑ የሚጽፉትን የሚገርም ነው። ምን ይላል? ትላንትና ይላል 12 የኤርትራ ትራንዚት መኪኖች ታርጋ ያለው በኪኪያ መደዳ ሲያልፉ ዕቃ ሲያራግፉ ታዩ። ኪኪያ ድሮ እዛ ቤት ነበረው። ኪኪያ በኪኪያ መደዳ ሲያልፉ እዛ ዕቃ ሲያራግፉ ታዩ ይላል። ህብረት ህብረት ነው የሚያወጣው። ድምጽ በነጋታው ይወስድና ህብረት እንዳለው ይላል ድምጽ ትላንትና 26 የኤርትራ ትራንዚት መኪና ያላቸው በኪኪያ መደዳ በስተጀርባ እቃ ሲያወር ታየ ይላል። ይሄ የተባዛ አንቲ ኤርትራ ካምፔን ተጠስተደረገ። ከኤርትራ መንግስት ጋር ደግሞ ግንኙነት አለን ይላሉ። ትግራይ ውስጥ ደግሞ ካምፔን የሚያደርጉት ሻቢያ ህዝባችንን በረሃብ ገደላሉ። የኢትዮጵያ ህዝብ በጣም ኮንፊውዝድ ሆነ። ስለ ኤርትራ እና ስለ ሻቢያ ትግል የሚያውቀው ነገር የለም፣ የሚያስተምረው የለም። እሱ ኢህአዴግ ብሎ ሌሎችን ሁሉ ጨፍልቆ ይዟል። እኔ ትዝ ይለኛል በዛ ሽግግር መንግስት ጊዜ ውስጥ እኔ ኖሌጁ ስለነበረኝ ሻቢያንም ስለማውቅ ይሄ ነገር ትክክል አይደለም ብዬ ሳወራ ለብቻዬ መዋዝን ሁኜ ቀረብኩ። መናራ ላይ ወጣ ሰው ሊሰማህም ዝግጁ አይደለም ታው ትክክል አይደለም ምናምን ይሄ ሰው ምንድነው የሚያወራው እብድ ነው ምናምን አለ። ምክንያቱም እነሱ ተውጂ አረብኛ እነሱን በበርናሚጅ እየቀረጹ ነው ያሉት። በአንድ በኩል አንቲ ሻቢያና አንቲ ኤርትራ እንዲጠነክር ደርግም ትቶ ሄደው ፕሮፓጋንዳ አለ። ሁለት አሁን ቀስ ያልክ በጋዜጣ ከንፈነው ይሄን የሚያደርገው ገንዘብ እየሰጠ ምናምን አንቲ ሻቢያ ስሜት ኢትዮጵያ ውስጥ እንዲኖር፣ ሁለት
የኢትዮጵያን ጦር የኢትዮጵያን ብዙ ነገር የተሰራው ለነ ድሮ የተሰራው ያፈረሰው ወያኔ ነው። ለምኑ መንገል ላይ አንጥፎ እንዲለምን ያደረገው ወያኔ ነው። ኤርትራ ነው ያደረጉት። ሶስተኛ እንደውም ኤርትራ ውስጥ የነበረው ጦር ሲባረ ወልቀጥርሳቸውን እየነቀሉ ነው ያባረሯቸው ደግሞ ብሎ ይመዛል በዚህ ሳይ ወያኔ ሰላም ፈላጊ ድርጅት አለመሆኑ ከመጀመሪያው ይታያል። የነበረው ፕሮግራም ይወያኔ ይሄ ድርግ ድሮ አጥኖት የነበረውን አምጥቶ ክልል ካደረገ በኋላ ሁለት ኢፒአርዴፍ ፈጥሮ ትልቆቹ ላይ ከተቀመጠ በኋላ የፕራይቬታይዜሽን ብሎ ዘረፋ በየጊዜው የወያኔ ጦር ከትግራይ ከወጣ ጀምሮ እስከ አዲስ አበባ እስከገባ ድረስ ያሉትን የሲቪል የመንግስት መኪና ንብረት ባንክ ውስጥ ያለ ብር ሁሉ ዘረፉ። ከዛ ነው ኢፈርት የጀመረው። ሁለት ፕራይቬታይዜሽን ኮካ ለስላሳ መጠጥ ኩባንያዎች ምናምን ፕራይቬታይዝ አድርጎ ለአልአሙዲን ለምንም ለምንም የሚሸጡትን ሽጦ ብዙ ካፒታል አጠራቀመ። ኮንሶሊዴሽን እና ሰረቃ ላይ ነበሩ። ግን ኢፒኤልኤፍ ኤርትራ ሻዕቢያ መጠላት አለበት። ይህን ያዘጋጁበት ምክንያት ለወደፊት ለሚያካሂዱ ጦርነት ሂውመን ሪሶርስስ ለማግኘት ነው። ኤርትራ ወረች ብሎ ሲናገር ሆ ብሎ ሰው እንዲመጣ ነው። በዛም አድርገዋል። ወያኔ ትግራይ ውስጥ ኩናማ መብት የለው። የትግራይ ኩናማ አለ። ትግራይ ውስጥ ሳሆ መብት የለው። በቋንቋ ሊናገር በቋንቋ ሊማር እነዚህን ሁሉ ደፍተን ትግርኛ ተናጋሪ እናረጋለን። መጨረሻ ላይም አፋሩም ምንም አይደለም በኃይል መሬቱን ነጥቅና ባህር ይኖርናል። ትልቁ የወያኔ ፕሮግራም ትልቁ ትግራይ ይሄ አውቶማቲካሊ ከማኒፌስቶ ጀምሮ ከኤርትራ ነጻነት ጋር የሚቃረን ነው። ስለዚህ ኢንቪታብል ነበር ጦርነቱ። ቀስ ያሉ ፕሮቮኬሽን 92 93 94 95 በዚህም ኩላላ ያልፍም በዚህ ድመት አታልፍም በዚህ ምናምን ለዛውም ይሄንን የሚያቀነባብረው የፖለቲክ ቢሮ አባል የሆነ ገብሩ አስራት ነው። ያላችሁ የአንቲ ኤርትራን ጥላቻ እንደ ህዝብ እንደ ስርዓት ዝልፍ ገምቶ ሊገመት የሚችላል። ከዚህ ተናግረናል። ምዕራቡም ሀምፒ ሆነ እነሱም በማግኘቱ ወያኔ በራሱ ፕሮግራም እንደ አይስክሪም ቀለጠ። ከግሪቦቶቹ ጋርም በሰላም መኖር አልቻለም። ተስፋፊ ሆነ አመለካከት ነው ያለው። እንደውም አባግሶት አክሱምን ታሪክ ናሽናላይዝ አርጎ አጋዚያን የሚል ፈጠረ። ወጣቱን የኤርትራንትን ለማለት ከሚገርመው አንዱ አይዲዮሎግ የታሪክ አስተማሪ ነኝ የሚል የአማርኛ አስተማሪ ሆነ ሚስቱ አማራ የሆነች ጎጃም ሲኖር የነበረ ሰውዬ መጨረሻ ላይ የነሱ አይዲዮሎግ የሆነ መምህር ገብረኪዳን ደስታ ማንኛውም ኢትዮጵያዊ አዲስ አበባ ሚሄድ ይሄንን መጽሐፍ ገዝቶ እኔም እናገረውን አንደርስታንድ እንዲያደርግ ከፈለገ ይሄን መጽሐፍ መግዛት አለበት። ለብዙ ነገር ከዚህ መጽሐፍ አንደኛ መጽሐፉ የሚለው አጼ ዮሐንስና አጼ ምኒልክ በኢትዮጵያ ታሪክ ምን ጽፈ አማራና ማጣያ ዶክመንት የኢትዮጵያ 35 ብር ነው ከኢትዮጵያ ነው የገዛው። ዲቴልስ ነው የወያኔ አመለካከት ምንድነው? ፕላስ ሂስቶሪካሊ
ታሪክን ኮረክትሊ መተርጎም ካልቻል እንደ ፖለቲካል ድርጅት ራስህንን ይዘህ ገደል ነው የምትገባው። እኔ አስመራ ነበርኩኝ። አስመራ ሁኜ በየቀኑ በተለይ በእንግሊዘኛና በአረብኛ የሚወጣውን የኤርትራ መጽሔት አልፎኛ ጋዜጣ በጁን 2007 ብዙ ኤርትራኖችም ልብ አይሉም። አይከታተሉ ማይረክዙ አረቦች እንደምሉት ማፍሽ ተርኪዝ ኤርትራን ፕሮፋይል አንድ ቻፕተር አስራ አንድ ቻፕተር መሐመድ በቲፒኤልኤፍ ቲፒኤልኤፍ በአመለካከት ዜላ አስራ አንድ ቻፕተር ልክላችኋለሁ። TPLF, a clique that created chaos in a nation through antiquated politics. Barajja, yedingayzaman politika. Agar itwan, isat lakku tubbatu. Haytulu. Betiopiyan masararat lala. Minamin, tarikun ulu bazirzir. Wayyane manna wimilo. Basahan di chapter, shabiyya sa'a. ኤርትራን ፕሮፋይል አወጡ። ተርኪስ ስለሌለ ብዙ ኤርትራኖች አላነበቡት። ትልቅ አነሽታይን መሆን አያስፈልግም። ሀዛ ክፋይ በቂ ነው። አመለካከታቸው እና አሁን የደረሱበትና እንደዚህ እንደ አይስክሪም ሲቀልጡ ያ ሁሉ መሳሪያ አይተናል። እንግዲህ ኤርትራን ለማጥፋት ያልገዙት ሚሳኤል ያልንትን የለም። አስሐር እንቀለብ አለ ሳህር አልአረቡ ጥንቋዩ ጥንቆላው እሱ ላይ ተቀየረ። ስለዚህ ወንድሞቼ ኢትዮጵያኖች የትም ቦታ ያላችሁ ሰው አቅል ስላለው ሰው ሰውን የሚያደርገው ቋንቋ ስለፈጠረ ቋንቋ ስላለው ሰው ሰውን የሚያደርገው እኛና ሌላ ማማልስ እንስሶች ሁላችንም ተፈጥሮ ነው እግዚአብሔር ፈጠረ። እኛና እነሱን የሚለየን ግን በሶስት መሰረት እኛን ሰው የሚያደርገው አንድ ሁሉ እንስሳዎች ወለዱ በግራቸው ነው የሚወጡት እኛ በጥንቅላት ነው የሚወጡት። ሁለት ቋንቋ ሶስት መቃብር አለ። መቃብርን ብቻ ቼክ አድርገህ የሰውን ታሪክ ማግኘት ትችላለህ። ሰው ስለሆን ደግሞ ውሸትን ቢነገርም ረጋ ብለን ትንሽ ብናነብ ውሸቱን እንክርዳዱን ከስንዴ መለየት እንችላለን። አቅላችንን እንጠቀም። የውጭ ጠላት እንዳለ ሆኖ እነዚህ ማህይሞች ለትግራይም ህዝብ ያልቆሙ ከዛች ጠባብ አመለካከት ተነስቶ አልፎ ለቀጠናውም ያልቆሙ ለሀገሪቷም ያልቆሙ ደርግ እንደሚያዘፍናት ነበረች ፍየል ወጠጤ የምትባል የፍየል ወጠጤ ዘጠኝ ትወልዳለች ልጆቿም ያልቃሉ እሷም ትወልዳለች የሚለው ወያኔ ላይ አቅል አለመኖር ረጅም መንገድ አለመኖር ይሄ ነው የወያኔ ታሪክ። ማንኛውም አውስትራሊያም ኖር ከአሜሪካም ኖር ከየትም ቦታ ኖር ምናምን ለሆርን ኦፍ አፍሪካ ቲቪ ጽፋል ዶክመንቶቹን በኢሜል ትሪተደስነል ልጆችህንም ራስህንም እንድትፈጽም። የቴሌቪዥኑ ፕሮግራም እኛ ፕሮፓጋንዲስቶች አይደለም ሀቅ ስለ ሪጅናችን ማውራት ስለምንፈልግ ነው።
መብታችን ነው ሪጅላችን ነው 60 አመት በጦርነት ሰፈር አርገናል አሁን ልጆቻችንም ሽማግሌዎቹም ሁሉም ባልተቱን በሰላም እንዲኖርና ወደ ልማት እንዲኖር ስለመለሰልን ይሄ አንደኛው ፕሮግራማችን ነው ዛሬ ሁለተኛው ወያኔ ጠፍቶ እንዳይስክም ቀን ካም ወዲያ ምን ማድረግ አለበት በመጀመሪያ ደረጃ ትግርኛ ማትናገር ኢትዮጵያዊ ይሆንኩል ህዝብንና ድርጅትን ላይ የትግራይ ህዝብ ወንድማችን ነው አሁንም ይኖራል ወደፊትም ይኖራል ስለዚህ ከትግራይ ህዝብ ጋር የሚኖርን ግንኙነት ሰላማዊና በጎ ፍቃድ ላይ የተመሰረተ መሆን አለበት ድርጅቱ የፈለገውን እንከልከት አድርጎ በራሱ ጥፋት ተጠልፎ እንደ አይስክሪም ሞቷል የትግራይ ህዝብ ጋር ግን መስራት አለበት ስለዚህ የጦሩም አባላት እዛ ይሄዱ አዲሱ የትግራይ አድሚኒስትሬሽን በመጀመሪያ ደረጃ የትግራይን ህዝብ ልብና ጭንቅላት ዲሞክራቲካሊ በሆነ መልኩ አስተምራችሁ መሳብ አለበት ሁለት ወያኔ ነው የተሸነፈው የትግራይ ህዝብ አልተሸነፈም የትግራይ ህዝብ የኛ ወንድም ነው ጣላት አይደለም ኢንፋክት መሽገር በሰመ ትግራይ ህዝብ እነሱ ላይ ተለጥፎ እነሱንም መሽገር ሆኖ ደማቸውን ሲጠጣ የነበረ ሌባ ድርጅት ቀጠናውንም ሲዘርፍ የነበረ አሽከር የነበረ ድርጅት ሞተው ስለዚህ እኛ ኢትዮጵያ ነው ከተለያየ ቋንቋ የምናገረው ተልቅ ኃላፊነት አለብን አፍላፊ ስድብ አስፈላጊ ነው ሁለት ማንም አሸናፊ አይደለም ህዝቡ ነው ያሸነፈው ሀቅን ለማምጣት አንድ ኮሳሳ የሆነ የዱርዬ ድርጅት ነው ያሸነፈው ሀቅ ስለወጣ ስለዚህ መንግስትም ቢሆን ጥሩ ሰሚናሮች እየሰጠ አዳዲስ ወጣቶችን በማስተማር ሁለት ሶስት ትልቅ ስራ አለበት አንደኛ ይሄ የውሸት ቁሳሻ ለ25 አመት ለ27 አመት ለ28 አመት በወጣቶቻችን ጭንቅላት ውስጥ ተከተተ በተለይ ከ40 እስከ ታች ድረስ ከ45 እስከ ታች ድረስ ያለውን ይሄንን በአዲስ አመለካከት መተካት መቻል አለብን ግብዝነት በሌለበት ወደ ታች ወርደን ጀበናንም ለማንሳት ጎንበስ ብለን ነው መታለፍ ስለዚህ ጎንበስ ብለን ጎበጥ ብለን ህዝቡ በሚገባው መልኩ የራሳችን ጥቅም ሳናይ የሁላችንም ጥቅም ግምት ላይ አስገብተን ምሁር የሆንክ ሁሉ ችሎታ ያለ ሁሉ እዚህ ጥሪ አደረገላችኋለሁ ሁለተኛም ውጭ ያሉት ኢትዮጵያዊና የአፍሪካ ቀንድ ህብረተሰብ ተሰባስባችሁ እስቲ እንትን ምሳል ምልክት ይሆንልን ተገናኝተን ምንወያይበት ምንነጋገርበት ይሄ ቫይረስ ከየት መጣ እንዴት ተጸነሰ እንዴት ወጣ ለምን እዚህ ሆነ አይተነዋል እኮ ተጸንሶ ምናምን ያረፉት እንኳን ላዩም ማስተማሪያ መንሃጅ ሆነናል ካሪኩለም ይሆነናል አውስትራሊያም ያለ ኤርትራዊ ኢትዮጵያዊ ሶማሌው ምናምን ተሰባሰብ ተበካከሩ እንዴት ሞተ ይሄ ቫይረስ ኮሮናም አለ እኮ ቫክሲኔሽን የተገኘለት ይሄ ደግሞ የፖለቲካ ኮሮና ነው ህዝቡን ሁሉ ሊያጠፋ የፈለገ እንዴት ነው እየተሰባሰብን እንመካከር ጥፋቶች ካሉ ቀደም ብለን መናገር ካለ መናገር ለጀዝመችነት ቅራብ ሊላል የድሮ አነጋገር ስለዚህ ተነጋገሩ በየቦታ ያለነው እንነጋገር አንድ ለአንድ አንድ ለገበታው ገበታው የሁላችን ትልቅ ነው ሰፊ ነው በቂ አንድ ለመኖር ስለዚህ ወንድሞቼ እና እህቶቼ እንደውም
መሐመድ አንድ የምጠይቅህ ነገር አውስትራሊያ አለ አቶ ገብረመድህን የሚባለው እንደው ኢንተርቪው አርጉ ብዙ ሰው አለ መናገር የሚፈልግ እና ይሄ ሁሉ ስናጠራቅም ነው የምን ፕሮፓጋንዳ ሳይሆን መንሃጅ ይሆናል እኛ ትግራይ ውስጥ ሪቬንጅ እንዲመጣ አንፈልግም የትግራይ የራሳችን አባል ነው አብረን እናድግ እንችላለን ትግራይ በ1991 ወደብ ሆና ነበር መቀሌ ከምጽዋ የሚነሳው መኪና መቀሌ ላይ መሳይ ባላ ነበር ለአምስት እስከ ስድስት የኢትዮጵያ ክፍለ ሀገር ወደብ ሆኖ ነው ወደብ እነሱ የሚያውቁት ውሃ መኖር አለበት ብሎ ነው ውሃ የሌለው ወደብ እኮ ብዙ አሉ ከውሃ ካላቸው ወደቦች የሚበልጡ ስለዚህ አብረን ህዝቡን እናስተምር አመሰግናችኋለሁ ንግግሬን እዚህ አብቅቻለሁ በጣም ጥሩ ፕሮፌሰር መሐመድ ፖለቲካ አብዛኛው ጊዜ ከፖለቲካ ከተማሩት ሰዎች የምትሰማውና በየመንደሩና በየሻሂ ቤቱ ወይም ደግሞ በሶሻል ሚዲያ የሚተላለፈው በጣም የተለየ ነው ምናልባት እንዳየነው ከሆነ እስካሁን ድረስ ብዙ የተወሩ ነገሮች ነበሩ ግን ሰብስታንስ ስላልነበራቸው በሙሉ እንደ ወያነ ቀልጠው ቀርተዋል እና እንዳልከው እኛ አንተን ይዘን ፕሮፌሰር መሐመድ ለወደፊቱ ብዙ ሰዎች መረጃ ያላቸው ሰዎች ልክ እንደተቀስከው እነሱን እየተከታተልን ኢንተርቪው ለማድረግ ዝግጁ ነን አንድ የሚያሳስበኝ ነገር ያለው ምንድነው ፕሮፌሰር መሐመድ ወያኔ በትግራይ ህዝብ ላይ በተለይ ብዙ ፕሮፓጋንዳዎችንና ብዙ የጥላቻ ሴንቲመንቶች ፈጥሮ የወያኔ የትግራይ ወጣቶችን በተሳሳተ መንገድ ነው ስለ ኤርትራ ያላቸው መረጃዎች በተለይ እዚህ ላይ መስራት አለብን ምክንያቱም ነገሮቹ ከ98 እንደ ፈረንጅ ወይም 97 ያው ጦርነቱ ሲጀመርበት ይዛ ነበር እንደተቀስከው ከዚያ በፊት ኦሬዲ እነሱ ህዝቡን ያዘጋጁት ነበር ለዚያ ጦርነት እና አንዳንድ ጊዜ ሳየው ብዙ ማለት ይቻላል እስካሁን ያዩዋቸው ወጣቶች የትግራይ ወጣቶች ኤርትራ ላይ ምንም እንዳልተሰራ ወያኔ ምንም እጅ እንዳልነበረው አርገው የሚናገሩ አሉ። የነሱ ጥፋት አይደለም። እነሱ ምናልባት ሀቁን ስላላወቁና የተሰጣቸው ትምህርት ወይ ብሬን ዎሽ ስለሆኑ ነው ብለን ማለፍ እንችላለን። ያው ለወደፊቱ ይህንን ለማስተካከል እንዳልከው ብዙ ነገር መሰራት አለበት። ብዙ ጽሑፎችም አሉ፣ መጽሐፍቶችም አሉ። እንዳንተ የመሳሰሉትን ፕሮፌሰር መሐመድ የፖለቲካ አዋቂዎችን ይዘን ስንናገር የተሻለ ይሆናል። ምክንያቱም እያንዳንዱ ሰው በትውልድ እኛ ሁልጊዜ ፖለቲከኛ ሆነን ይሰማናል። ግን ከታሪክ ጋር አዛምዶ የሚሄድ ብዙ ነገር ስላለ ለምሳሌ ለመጥቀስ ፕሮፌሰር መሐመድ ከማጠቃለያ በፊት በ2018 ዶክተር አብይ አህመድ ስልጣን ላይ የመጣ ጊዜ ገና ቃለ መሐላ ሳይቀበል ወይም ሳይሰጥ አንተም ብለህ ነበር አሁን ፕራይም ሚኒስተር አግኝተናል ይሄ የኔ ፕራይም ሚኒስተር ነው ከአሁን በኋላ ኢትዮጵያ ያልፍላታል ገና አልማለም ነበር ሰውየው ወይም ዶክተር አብይ አህመድ ግን በቅርብ ጊዜ በተለይ ከኤርትራ ጋር ያለውን ሪሌሽንሺፕ እንደሚያስተካክልና ዮሐና እንላለን ብለህ ነበር ዮሐና ማለት እንኳን ደስ አላችሁ ማለት ነው በትግረኛ በቅርቡ እንደዚህ እንላለን ያልከበት ጊዜ ገና ዶክተር አብይ አህመድ ገና ቃለ መሐላ ሳይፈጽሙ ነው እና ይሄ ምንድነው ብዙ መረጃ ስላለህና ብዙ ነገሮችን ስለምታገናዝብ እኛም እንረዳዋለን ብዙም ሰዎች አሁን በየሻይ ቤቱና በየሶሻል ሚዲያው የሚወራው ቆሞ ልክ እንዳንተ እንደምታደርገው በየጊዜው እየተገናኘን ይህንን ነገር እንድንቀጥልበት
አደራ ላለው ተከታታዮቻችንም የምናዘጋጃቸውን ፕሮግራሞችን ለመከታተል ከወዲሁ እንጋብዛለን። ፕሮፌሰር መሐመድ ሐሰን ለዛሬ የሰጣን መረጃዎች ወይ ኢንተርቪው ወይ ማብራሪያዎች በጣም ነው እናመሰግነው። ብዙ ነገርም እኔም ብዙ ነገሮችም የተረዳሁበት ትምርታዊ ትምርታ አዘል የሆነ ማብራሪያ ነው። እንግዲህ የሆርን ኦፍ አፍሪካ ቲቪ ተከታታዮች ከፕሮፌሰር መሐመድ ሐሰን ጋር ያደረግነውን ቃለ ምልልስ እዚህ ላይ እናበቃለን። እስከሚመጣው ጊዜ ድረስ እስክንገናኝ ድረስ ሰላም አለይኩም።